የሐዋርያት ሥራ መጽሐፍ ዶክተር ሉቃስ የተጻፈ መጽሐፍ ሲሆን አይሁዳዊ ያልሆነ አሕዛብ የሆነ ሰው ነው። ዶክተር ሉቃስ ሲጽፈው ቢረሳ መከራ ይረሳም። መከራ በሐዋርያት አገልግሎት ውስጥ ውጤታማ እንዲሆኑ ያደረጋቸው እውነት እንደሆነ መጽሐፍ ቅዱስን በደንብ ስታጠኑ ታገኙታላችሁ። መከራ የለም ያሏችሁ ሰው ውሸታቸውን ነው። መጽሐፉን ከዳር እስከ ዳር ከጫፍ እስከ ጫፍ አንድም ሳያስቀሩ በአይምሯቸው የያዙ ሰዎች ናቸው ጸሐፍት የሚባሉት። ጠላ ሰረዝና ድርብ ሰረዝ እንኳን አያመልጣቸው። መጽሐፉ ጥቅሉን እንኳን ቢያረጅ ሰዎቹ ካሉ መጽሐፉ አለ። ከሰዱቃውያንና ከፈሪሳውያን ይልቅ ሕጉን በማስጠበቅ ፊተኛ ቦታ ያላቸው ሰዎች ናቸው። መጥተው የጠየቁት ጥያቄ በማን ስምና በምን ኃይል ነው ይሄን ያደረጋችሁት ማለት ከነሱ የመጽሐፍ ዕውቀት በአይምሯቸው ከሰበሰቡት አንደርስታንዲንግ ፈልገው ሊያገኙ ስላልቻሉ ነጠላ ሰረዝና ድርብ ሰረዝ ማያመልጣቸው ሰዎች ለረጅም ዓመት መቅደስ በር ላይ ያስቀመጠውን ሰውዬ ያንቀሳቀሰው የመለኮት ኃይል ምን እንደሆነ በእነሱ ዕውቀት ሊገኝ አልቻለም። እነ ጴጥሮስ ላይ የተገለጠው ከነዚህ መጽሐፍትን በነጠላ ሰረዝና በድርብ ሰረዝ በደንብ አድርገው ከሚያውቁ ያለፈ ማህይማን የገሊላ አሳጥማጆች ብሎ ባሏቸው እጅ የሰውን ዴስቲኒ የሚቀይር የረዥም ዓመት የኖረ ጥያቄ የሚያላቅ በእነሱ ላይ ሆኑ አስገርሟቸው ነው የጠየቋቸው። ምዕራፍ 7ቱ መከራ ነው። ምዕራፍ 8 ላይ 80 ቸርች የተከለው ሐዋርያት ነካ ማለት ንብ ነካ። ያጠፏቸው ሲነኳቸው ምድሪቷን ሸፈነው። በሄዱበት ሁሉ ጠንቋይ መቆም ጀመረ፣ መተተኛ መቆም ጀመረ፣ ፋይናንሱን ያዘ መልቀቅ ጀመረ፣ አቴና መገለባበት ጀመረች። የመታችሁ ነገር ያሳደዳችሁ ነገር ሊያቆማችሁ ሳይሆን እንደ ስፕሪንግ ወደ ላይ ያስፈነጥራችኋል። ጭቃ ከማህተብ በታች ሲረገጥ እንደሚለወጥ በማህተቡ ቀለሙን ረግጦት ወረቀት ላይ ይመታዋል። ስራ አስኪያጁ በጣም የረገጠው በጣም ይነበባል። በደንብ የረገጡን በደንብ እንድንጣ እያደረጉን ናቸው። እንግዲያውስ በሚቀጥለው ዘመን በደንብ የሚመታን ከተገኘ በደንብ መነበብ እንጀምራለን። ወተት እንደዚህ ያለቻሉ አርፌ ከተቀመጥኩበት ስፍራ አለቡኝ፣ ተላብኩላቸው፣ አረጉኝ፣ ረጋሁላቸው፣ ናጡኝ፣ ተናጥኩላቸው፣ በገዛ እጃቸው አናታቸው ላይ አወጡኝ አለች።